ተማሪዎች ለማማማቅ ያህል አንድ ቀለል ያለ ጥያቄ እንስራ። ምን ይለናል? The rectangle below represents one whole. What percent is represented by the shaded area? ይለናል. ከስር ያለው አራት ማዕዘን ሙሉ ወይም ድፍን ነው? ምን ፐርሰንቱ ነው ቀለም የተቀባው? ይለናል. እንግዲህ በመጀመሪያ ይሄ አራት ማዕዘን ለስንት ቦታ እንደተከፋፈለ እንቁጠር። 1 2 3 4 5 6 7 8 9 10 ስለዚህ ለ10 ቦታዎች ስለተከፋፈለ ታህቱን ወይም ዲኖሚኔተሩን 10 ልናደርገው እንችላለን። አሁን ከዛ ማህል ካስሩ ስንቱ ናቸው የተቀቡት? 1 2 3 4 5 6 7 7 ናቸው የተቀቡት። እና ይሄ እንግዲህ 7 10ኛው ነው የተቀባው ማለት ነው። የአራት ማዕዘኑ 7 10ኛ ነው የተቀባው ማለት ነው። ስለዚህ አሁን ይሄንን በፐርሰንት መልኩ እንድናስቀምጥ ነው የተጠየቅነው። ፐርሰንት ማለት ከመቶ ማለት እንደሆነ አይተን ነበር። ፐርሰንት ያው ሰንት ማለት በየድሮ የአውሮፓ ቋንቋ ላቲን የሚባል ቋንቋ ውስጥ ሰንት ሲባል መቶ ማለት እንደሆነ ተምረን ነበር። ስለዚህ ፐርሰንት ማለት ከመቶ የሚለውን በሚለው አጻጻፍ በአማርኛ ሊተረጎም ይችላል። ስለዚህ ከመቶ ከተባለ እቺ ታህቷ ወይም ዲኖሚኔተሯ ወደ መቶ መቀየር አለባት። እሷን ወደ መቶ ለመቀየር ከፈለግን ይሄንን 10 በ10 ማባዛት ይኖርብናል ማለት ነው። ስለዚህ በ10 እናባዛታለን። ግን እቺን ዲኖሚኔተር ወይም ታህት እቺን 10 የምትለዋን በ10 ካበዛን ላእሏን ወይም ኒውሜሬተሯንም በ10 ማብዛት ግድ ይለናል። ስለዚህ እዚች ጋር በ10 አበዛለሁ። አሁን መልሴ ምን ይሆናል? 7 ጊዜ 10 70 10 ጊዜ 10 100 ስለዚህ አሁን ይሄ 70 በመቶ ወይም ደግሞ በፐርሰንት መልኩ አስቀምጡ ከተባለን 70% ይሆናል ማለት ነው። ስለዚህ በዚህ መልኩ መልክ ጥያቄውን መለስን። ተማሪዎች አሁን ደግሞ ሌላ ጥያቄ እንስራ። ይሄ ጥያቄ ምን ይለናል? 100% is the shaded area. What percent is represented by the entire diagram? ይለናል። የተቀባው 100%ን የሚያመለክት ከሆነ ወይም የሚያመለክት ከሆነ ሙሉ ስዕሉ ስንት ፐርሰንትን ያመለክታል ይላል። እንግዲህ ይሄ ሙሉ ስዕሉ ሲሆን እቺኛዋ ናት 100% ተብላ የተሰጠችን። ስለዚህ በጠቅላላ ስንት ፐርሰንት ይሆናል ነው የተባለው? እቺ ናት 100%። ይሄ አራት ማዕዘን ለሶስት እኩል ቦታ እንደተካፈለ ነው እንግዲህ የተረዳ ነው። ስለዚህ እቺኛዋ 100% ከሆነች በእርግጠኛነት ሌሎቹ እቺ 100% ናት፣ እቺ 100% ናት። ስለዚህ 100% ሲደመር 100% ሲደመር 100% በጠቅላላ 300%ን ይሰጠናል። ስለዚህ መልሱ 300% ነው ማለት ነው። ተማሪዎች የሚቀጥለው ቀለል ያለ ጥያቄ ደግሞ ምን ይለናል? The large rectangle below represents one whole. What percent is represented by the shaded area? ይለናል። በአማርኛ ትልቁ አራት ማዕዘን አንድ ሙሉ ወይም ድፍን ነው፣ ስንት ፐርሰንቱ ነው የተቀባው? ይለናል። አሁን ይሄ ነው እንግዲህ ትልቁ ወይም ድፍኑ እና ከሱ የሆኑ ያህል ተቀብተዋል ማለት ነው። ስለዚህ አሁን በመጀመሪያ ይሄ ትልቁ ለስንት ቦታ እንደተከፋፈለ እንቁጠር። እያንዳንዷን ሳጥን መቁጠር እንችላለን ወይም ደግሞ 1 2 3 4 5 5 ሲባዛ በ 1 2 3 4 5 ሲባዛ በ 4 20 ነው ማለት ነው። ስለዚህ ለ20 እኩል ቦታዎች ነው የተከፋፈለው ማለት ነው። ስለዚህ ለሃያ እኩል ቦታዎች ለተከፋፈለ ዲኖሚኔተሬን ወይም ደግሞ ታህቴን 20 ላደርገው ይችላል ማለት ነው። ከዛ ላይ ደግሞ ስንቶቹ ናቸው የተቀቡት? 1 2 3 4 5 6 6ቶቹ ናቸው የተቀቡት። ይሄ ማለት ምን ማለት ነው? ይሄ ማለት ያው በፐርሰንት መልኩ እንድናስቀምጥ ስለተነገረን
what percent ወይም ደግሞ percent percent ስለተባልን ይሄንን ወደ percent መለወጥ አለብን። ሁሌም ደግሞ ወደ percent ስንለወጥ በመቶ ወይም ከመቶ ለማለት ስለሆነ percent ማለት ራሱ ትርጉሙ ከመቶ ማለት ስለሆነ የግድ ይሄ ከመቶ መሆን አለበት ማለት ነው። ስለዚህ ከ20 ተነስቼ ወደ 100 ለመሄድ ምንድነው ያደረኩት? በ5 ነው አይደል ያባዛሁት። ስለዚህ እቺ ኒውሜሬተርን ወይም ደግሞ ላዕሌንም በ5 ማባዛት ግድ ይለኛል። ስለዚህ 6 ጊዜ 5 ስንት ነው? 30። ይሄ ምንድነው የሚለኝ? 30 በ100 ነው የሚለኝ። ይሄ ራሱ ደግሞ በፐርሰንት አነጋገር ስንጽፈው 30% ተብሎ ይነበባል። ስለዚህ መልሴ ይሄ 30% ነው ማለት ነው። ተማሪዎች አሁን ደግሞ የተጠየቀው ጥያቄ ምን ይለናል? Each large rectangle below represents one whole. What percent is represented by the shaded area? ይለናል። እያንዳንዱ ትልቅ አራት ማዕዘን አንድ ሙሉ ነው። ስንት ፐርሰንቱ ነው የተቀባው? ይለናል። ያው በአረንጓዴ የተቀባው እንደማለት ነው። ስለዚህ በጥያቄው መሰረት እያንዳንዱ 100% እያንዳንዱ ሙሉ 100% ከሆነ እዚህ ጋር 100% አለን። አንድ ሙሉ ማለት 100% ወይም 100 ከመቶ እንደማለት ነው። እና 100 ይሄ ሙሉ ስለተቀባ 100% እዚህ ጋር እንደተቀባ በሐሳባችን እንይዛለን። ከዛ እዚህ ጋር ግን የሆነ ያህል ብቻ ነው የተቀባው አይደለ? እና ይሄ ስንት ፐርሰንት እንደሆነ ማወቅ አለብን። ከዛ መጨረሻ ላይ ይሄንና ይሄንን ያልታወቀ ፐርሰንት አንድ ላይ እንደምራቸዋለን ማለት ነው። ስለዚህ አሁን ይሄ ስንት ፐርሰንት ነው? የዚህ ሙሉ ስንት ፐርሰንት ነው የተቀባው? በመጀመሪያ ይሄ ለስንት ቦታ እንደተከፋፈለ እንቁጠር። ለስንት ቦታ ነው በጠቅላላ የተከፋፈለው? 1 2 3 4 5 ለ5 እኩል ቦታዎች ነው የተከፋፈለው። ስለዚህ ታህቴ ወይም ዲኖሚኔተሬ 5 ነው ማለት ነው። ስለዚህ ከ5ቱ ስንቱ ናቸው የተቀቡት? 1 2 3 4 አራቱ ናቸው የተቀቡት። ስለዚህ ላዕሌ ወይም ኒውሜሬተሬ 4 ነው ማለት ነው። ስለዚህ 4/5 የዚህ ሙሉ 4/5 ነው የተቀባው ማለት ነው። ይሄንን በፐርሰንት መልክ ብናስቀምጠውስ? ይሄንን በፐርሰንት መልክ ስናስቀምጠው ሁሌም ቢሆን ዲኖሚኔተራችን ወይም ታህታችን 100 መሆን አለበት። ምክንያቱም ፐርሰንት ማለት በፊት እንደተነጋገር ነው ከመቶ ወይም በመቶ እንደማለት ነው። ከመቶ ላይ ስንቱ ነው የተቀባው እንደማለት ነው። ስለዚህ ከ5 ተነስቼ 100 ለመሄድ በምንድን ነው ያባዛሁት? ከ5 ተነስቼ 100 ለመሄድ በ20 ነው አይደል ያባዛሁት? ምክንያቱም 5 ጊዜ 20 ነው 100 የሚሰጠኝ። ስለዚህ ታህቱን ይሄን 5 ወይም ዲኖሚኔተሩን በ20 ካባዛሁት ላዕሉን ወይም ኒውሜሬተሩንም በ20 ማባዛት ግድ ይለኛል። ስለዚህ ይሄንንም በ20 ላባዛው። ስለዚህ 4 ጊዜ 20 ስንት ነው? 4 ጊዜ 20 80 ነው። ስለዚህ 80 በ100 ማለት 80% ማለት ነው። ስለዚህ የዚህ 80 የዚህ ሙሉ 80% ነው የተቀባው ማለት ነው። ስለዚህ በዚህ መሰረት እቺ ባይ ጥያቄ ምልክት ያደረኳት 80 ናት ማለት ነው። 80% ናት ማለት ነው። አሁን መደመር እችላለሁ። ይሄንን ጥያቄ ምልክት ለማጥፋት ብዬ ነው ይሄንን ላጥፋውና አሁን እነዚህን ሁለቱ ፐርሰንቶችን መደመር እችላለሁ። 100% ሲደመር 80%፣ 100 ሲደመር 80 180 ነው። ስለዚህ መልሴ 180% ነው የተቀባው ማለት ነው። አሁን ይሄ ብዙ ጊዜ 180% ወይም ደግሞ ማንኛውም ቁጥር ከመቶ የበዛ ቁጥር እዚህ ጋር ስታዩ እና ያ ፐርሰንት ሲባል ከመቶ የበዛ ፐርሰንት ሲባል ይሄ ከሙሉ በላይ እንደሆነ ነው የሚያሳያችሁ። ከአንድ ሙሉ በላይ እዚህ ጋር ደግሞ አንድ ሙሉ አለን። ከዛ ደግሞ የተረፈ 80% አለን ማለት ነው። ለዛም ነው 180% የተባለው።